ለማቅ እንደዛ አይነት ሐሳብ የለኝም ለጊዜው ግን አብዛኛው ጉራጌ ብትዩ ትግሬ አማራው ስለዚህ እድሉን በታገኝ አንድ መድረክ ላይ ይሰራል በአንድ መድረክ ላይ ካንደም ሁለት ይሰራቻለሁ ለኢትዮጵያ ደራሲያን ማህበር ከ6 አመት በፊት አዲስ አበባ ኤግዚቢሽን ሰርተናል እይ ማለት አንቺ እንዳልሽው ያው እኔ በዘፈንኩበት ማይክ እሱም ዘፍኗል ማለት ነው ሲቀጥል ሚሊኒየም አዳራሽ ለሁለተኛ ጊዜ ዘፍነናል ያም በአንድ ማይክ ነው ዘፈነው ስለዚህ እንድሉ ቢፈጠር ባይፈጠር የሚባል ነገር የለም ማለት ነው ተፈጥሮ ነበር ማለት ነው እንደዛ ነበር አንዲ ቢራና ማህሙድ እንደተፈነት ለማለት ነው አንዲ ቢራና ማህሙድ እንደዘፈኑት እኔ በመረዳው መንገድ ከመጣ ችግር የለብኝ እኔ በማምንበት ሐሳብ ላይ መስፈን ከፈለገ ደመኞች አይደለም ሙዚቃም ሰማለሁ እንኳን እሱ ሙዚቃ የማሊ ሙዚቃ ሰማለሁ ከ ሙዚቃ ያም እንጂ ገብቶኛል ከታሪክ አረዳላችሁ መቃረንና መጥለይት ተነሳም ምናልባት እሱ የሚያነሳቸውን ሐሳቦች ለሱ ተውና ጥበባዊ ችሎታውን በዚህ ማድረሰቱ ላይ ያመነበትን ሐሳብ ራሱ ሐሳቡን እኔ ባልቀበለውም የሚገልጽበት መንገድ ይሄ ማለት አጻጻፉ ግጥም አጻጻፉ እሱ አዳምጠዋል ያው የሙዚቃ ኃይል ይታወቃል ከጥበብ ሁሉ ሙዚቃን የሚያክል የለም ይላሉ በአብዛኛው ሰዎች ስለ ነፃነት ለመናገር ስለ ፍቅር ለመናገር ማህበረሰብን ለማቀራረብ ሀገርን ከሀገር ለማቀራረብ በቅርብ እንኳን እንደምናውቀው በኢትዮ ኤርትራ በርካታ ህዝቡን የሚያቀራርቡ ሙዚቃዎች እንደተሰሩ ይታወቃል እና አንተም ይህን ጥበብን ተጽዕኖ ፈጣሪነትን ተጠቅመህ ሀገርን የሚጠቅሙ ነገሮችን ለማድረግ ከዚህ በኋላ እቅዶች አሉ ወይ እንደ ሀገር በሌላ ቋንቋዎች ስለ መዝፈን ታስባለሁ ወይ ከኦሮምኛ ውጪ ከዚህም በፊት እያደረግኩትም ያለው ሀገር የሚያራርቅ ሳይሆን የሚያቀራርብ ነው አይ እንደዛ ለማለት እኮ አይደለም ጥያቄን በትክክል ነገና ለማስረዳት ሀገር ያራርቃል አላልኩም ተጽዕኖ ፈጣሪነትን እየነገርኩ እኮ ነው ነገር ግን በሌላ ቋንቋዎች ብዙ ቋንቋዎች ስላሉ ቋንቋዎች ለመዝፈን ታስባለሁ ወይ በዛ ላይ ደግሞ እንደምታውቀው አሁን ላይ ኢትዮጵያውያን የገጠማቸው ችግር በጎሳቸው መራራቅ መበታተን ሊመጣ ነው እና ብዙ ሰዎች እንደዚ አይነት ስጋት አላቸው አንተ እሱን ለማቀራረብ ትሰራለህ ወይ በሌላ ለምሳሌ በትግርኛ ቋንቋ መዝፈን ታስባለህ ወይ ቋንቋን ምናልባት መናገር ባትችሉ ማጥመት እውነት ለመናገር አላስብም ምክንያቱም ሙዚቃ አቅም አለው ኃይል አለው የዓለም ቋንቋ ነው የሚባለው ለምሳሌ የሌላ ሀገር ሙዚቃ ነው ለምሳሌ በእንግሊዘኛ ዘፈን የሚጨፈር ሁሉ እንግሊዘኛን ሰምቶ ላይሆን ይችላል ግን ሙዚቃ ስለሆነ ነው ስለዚህ እኔም ዘፈነው በአፋን ኦሮሞ ነው የሚያዳምጠኝ ግን ኦሮሞ ብቻ አይደለም የሚወደኝም ኦሮሞ ብቻ አይደለም ልክ ሲወደው ግን ማለት የፈለግኩትን ነገር አስተርጉሞ ሊረዳ ይችላል ያነሳውትን ሀሳብ ስለዚህ ምናልባት በማቀራረቡና
ህዝቡን አንድ በማረጉ ዙሪያ ላይ በመቸለው ቋንቋ ህዝቡን በወደደልኝ ቋንቋን የሚሰማውም የማይሰማውም በወደደልኝ ቋንቋ እየሰራውም ነው ሰራለሁ ወደፊት እንጂ ቋንቋን ቀይራ አትዘፍ ያ እንደዛ አይነት ሐሳብ የለኝ ምክንያቱም ለመሰደሽ ቤቲ ምናልባት በኦሮምኛ ዘፍኜ ማዜም የምችለው ነው ያለው በአማርኛ ወይ በትግርኛ ላይመጣልኝ ይችላል ፕሬዘንት ለመሆን አይደለም ዘፈነው ወይ ያጫሉ አማርኛ እኮ ዘፈነ በትግርኛ እኮ ዘፈነ እንደባል አይደለም ከዘፈንኩኝ ልክ እንደ ኦሮምኛው ሰየው እንዲባልልኝ ደግሞ በደንብ መግባት ነው ያለብኝ እንጂ እንደው በትግርኛ ቋንቋ ተናጋሪ ለማስደሰት በትግርኛ ለመስፈን ወይ አማርኛ ቋንቋ ተናጋሪ ለማስደሰት በአማርኛ መስፈን ዘፍነው ያልተሳካላቸውም ስለማቅ እንደዛ አይነት ሐሳብ የለኝም ለጊዜው ግን አብዛኛው ረጽፍና ነው ያ ሙዚቃውን ሰማን ሰርተናል እኮ አንድ ላይ ካንደም ሁለት አንተና ማይክ ይተቀበላችሁ አንድ መድረክ ላይ ማለት እሱም አንተ ማይክ ይዛችሁ ተዘፍናል ወይ የታሪክ አረዳዳችሁ እንደዛም ሲጀመር ነው አንተ በሌላ መንገድ ነው የታሪክ ዘውጉን የምትረዳው እሱም በሌላ መንገድ ነው ዘውጉን የሚረዳው የታሪክ አረዳዳችሁ የተለያየ ነው ሁለታችሁ ስለዚህ እድሉን ብታገኝ አንድ መድረክ ላይ ትሰራለህ በአንድ መድረክ ላይ ከአንድም ሁለት የሰርቻለሁ ለኢትዮጵያ ደራሲያን ማህበር ከስድስት ዓመት በፊት አዲስ አበባ ኤግዚቢሽን ሰርተናል ይህ ማለት አንቺ እንዳልሽው ያው እኔ በዘፈንኩበት ማይክ እሱም ዘፍኗል ማለት ነው ሲቀጥል ሚሊኒየም አዳራሽ ለሁለተኛ ጊዜ ዘፍነናል ያም በአንድ ማይክ ነው የዘፈን ነው ስለዚህ እንድሉ ቢፈጠር ባይፈጠር የሚባል ነገር የለም ማለት ነው ተፈጥሮ ነበረ ለማለት እንደዛ ነበር አዲ ቢራና ማህሙድ እንደዘፈኑት ለማለት ነው አዲ ቢራና ማህሙድ እንደዘፈኑት እኔ በመረዳው መንገድ ከመጣ ችግር የለብኝም እኔ በማምንበት ሀሳብ ላይ መስፈን ከፈለገ ደመኞች አይደለም ሙዚቃ ሰማል እንኳን እሱ ሙዚቃ የማሊ ሙዚቃ ሰማለሁ ሙዚቃ ያም እንጂ ገብቶኛል ከታሪክ አረዳዳችሁ መቃረንና መለያየት የተነሳ ምናልባት እሱ የሚያነሳቸውን ሀሳቦች ለእሱ ተውና ጥበባዊ ችሎታውን ዜማ ድርሰቱ ላይ ያመነበትን ሐሳብ ራሱ ሐሳቡን እኔ ባልቀበለውም የሚገልጽበት መንገድ ይሄ ማለት አጻጻፉ ግጥም አጻጻፉ እሱን አዳምጠዋለሁ ያው የሙዚቃ ኃይል ይታወቃል ከጥበብ ሁሉ ሙዚቃን የሚያክል የለም ይላሉ አብዛኞቹ ሰዎች ስለ ነፃነት ለመናገር ስለ ፍቅር ለመናገር ማህበረሰብን ለማቀራረብ ሀገርን ሀገርን ከሀገር ለማቀራረብ በቅርብ እንኳን እንደምናውቀው በኢትዮ ኤርትራ በርካታ ህዝቡን የሚያቀራርቡ ሙዚቃዎች እንደተሰሩ ይታወቃል እና አንተም ይህን ጥበብን ተጽዕኖ ፈጣሪነትን ተጠቅመ ሀገርን የሚጠቅሙ ነገሮችን ለማድረግ ከዚህ በኋላ እድሎች አሉ ወይ እንደ ሀገር በሌላ ቋንቋዎች ስለ መዝፈን ታስባለሁ ወይ ከኦሮምኛ ውጪ ከዚህም በፊት እያደረግኩትም ያለው ሀገር የሚያራርግ ሳይሆን የሚያቀራርብ ነው አይ እንደዛ ለማለት እኮ አይደለም ጥያቄን በትክክል ነገር ለማስረዳት ሀገር ያራርቃል አላልኩም ተጽዕኖ ፈጣሪነትን እየነገርኩ እኮ ነው ነገር ግን በሌላ ቋንቋዎች ብዙ ቋንቋዎች ስላሉ ቋንቋዎች ለመዝፈን ታስባለሁ ወይ በዛ ላይ ደግሞ እንደምታውቀው
አሁን ላይ ኢትዮጵያን የገጠማቸው ችግር በጎሳቸው መራራቅ መበታተን ሊመጣ ነው እና ብዙ ሰዎች እንደዚህ አይነት ስጋት አላቸው። አንተ እሱን ለማቀራረብ ትሰራለህ ወይ? በሌለ ምሳሌ በትግርኛ ቋንቋ መስፈን ታስባለህ? ቋንቋን ምናልባት መናገር ባትችሉ ማጥመት እውነት ለመናገር አላስብም። ምክንያቱም ሙዚቃ አቅም አለው፣ ኃይል አለው። የዓለም ቋንቋ ነው የሚባለው። ለምሳሌ የሌላ ሀገር ሙዚቃ ነው። ለምሳሌ በእንግሊዝኛ ዘፈን የሚጨፍር ሁሉ እንግሊዝኛ ሰምቶ ላይሆን ይችላል፣ ግን ሙዚቃ ስለሆነ ነው። ስለዚህ እኔ የምዘፍነው በአፋን ኦሮሞ ነው። የሚያዳምጠኝ ግን ኦሮሞ ብቻ አይደለም፣ የሚወደኝም ኦሮሞ ብቻ አይደለም። ልክ ሲወደው ግን ማለት የፈለግኩትን ነገር አስተርጉሞ ሊረዳ ይችላል፣ ያነሳውትን ሀሳብ። ስለዚህ ምናልባት በማቀራረቡና ህዝቡን አንድ በማድረጉ ዙሪያ ላይ በምችለው ቋንቋ ህዝቡን በወደደልኝ ቋንቋን የሚሰማውም የማይሰማውም በወደደልኝ ቋንቋ እየሰራውም ነው፣ እሰራለሁ ወደፊት።